አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። ሰላም ጤና ይስጥልኝ የተከበራችሁ የማማ ሚዲያ አድማጭ ተመልካቾቻችን። በዛሬው መርሃ ግብራችን በአዲስ አበባ ሀገረ ስብከትና ሐዋርያዊ ተልእኮ ዋና ክፍል የሰባኪያነ ወንጌል ህብረት ያዘጋጀውን ጉባኤ በተመለከተ በጥቂቱ እናስቃኛችኋለን። አብራችሁን ቆዩ። በዚህ ጉባኤ ላይ የተለያዩ ብፁዓን አባቶች፣ የቤተክርስቲያን ሊቃውንት፣ መምህራንና ሰባኪያን፣ ከተለያዩ ማህበራት የመጡ ዘማሪያን የተገኙ ሲሆን በብፁዕ አቡነ እንጦስ በጸሎት ተከፍቶ ጉባኤው ተጀምሯል። ከዘማሪያት ከምዕመናን መካከል ይህን ቀን ሳያዩ አረፍተ ዘመን የገጣቸው ታላላቅ ቤተክርስቲያናችን ብርሃኖች አባቶቻችን ዛሬ ለመሰብሰባችን ትልቅ ዋጋ ከፍሏልና አንዱ የህብረታችን የመሰባሰባችን ዓላማ ለነዚህ በህይወት ላጣናቸው፣ በአካል ላጣናቸው፣ በመንፈስ ግን ከኛ ጋር ላሉ ሊቃውንት አባቶቻችን፣ መዘምራን፣ መምህራን ምስጋና አቅርበን በጸሎት የምናስብበት ክፍለ ጊዜ ነው። ይህን ጸሎት ስጧና አባቶቻችን ያደርሱ። ግን ወገኖቻችን ኢትዮጵያውያን፣ አካላቶቻችን በፍርሃት የሚኖሩ ይስ በጥይት ድምፅ እየሰሙ በረሃ በስጋት የሚኖሩ ሕክምና ያጡ ወገኖቻችን ጎብኝልን አምላካችን። እንደዚሁም ደግሞ ይህ ወንጌል እየሰበኩ ቅዱስና ወርቃማ ማዕበል እያስተላለፉ እንግዲህ አገልግሎታቸውን ፈጽመው ወደ አንተ የተጓዙትን ሰባኪያነ ወንጌል ካህናት፣ መምህራን፣ ሊቃነ ጳጳሳት፣ አባቶችም ሁሉ ለመንግስት ተቀበልልን፣ እኛንም ከክፉ ነገር ሰውረን፣ በሀገራችን ያለውን ችግር አስወግድልን። አምላካችሁ ፍቅራችሁ ማዕዘን ያለ ህዝባችን ሁሉ በሰላም እንዲኖር አድርግልን። ለምናምን በመቀጠልም በሊቃውንት እንዲሁም በዘማሪያን ዝማሬ ቀርቧል። በብፁዕ አቡነ ማርቆስ እንዲሁ አጠር ያለ ትምህርት ተሰጥቷል። ዛሬ ሁላችን ሰባኪያነ ወንጌል ለምን እንደተወለድን ነው አሁን ማወቅ ያለብን። ያቃቃንትማ የዛሬ ወንጌል ለእውነት ነው፣ ለወንጌል ነው። ስለዚህ ተወለድኩ፣ እውነትን ልናገር ከመቱም ሰማይ በጽድቅ እንዲሁም በብፁዕ አቡነ እንጦስ ወንጌል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ለምዕመኗ የሚሰጠውን ጥቅም በማንሳት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌል አሰጣጥ ቅደም ተከተልን በጥቂቱ አስተምረዋል። ተመልክተን እንመለስ። ለስብከተ ወንጌል የኢትዮጵያ ቤተክርስቲያን የሚሰጠው ከፍያ ነው። እንግዲህ ሄዱና ወንጌልን ለፍጥረት ሁሉ ለዓለም ሁሉ ለአሕዛብ ሁሉ ስበኩ። በአብና በወልድ ቅዱስ እያመካቸኋቸው የሚጠቅሙ ታመት አድርጓቸው ያዘዝኳቸውን ሁሉ እንዲፈጽሙ አድርጓቸው። እነሆ ከዓለም መጨረሻ ሁሉ ጊዜ ከእናንተ ጋር ነኝ።
ይሐፍታችን ስለዚህ ወንጌል የምእመናን ምናገኝበት ምናገኝበት እምነታችን የምናገኝበት ስነ ምግባር ከስነ ምግባር ራሳችን እንስተካከልበት ነው። ሰባኪያን ስማቸው በሶሻል ሚዲያ ሲነሳ ትቆጫላችሁ። ቃል ኪዳን እኮ ተሞገሰ ማለት ተሰደባላችሁ እኮ ወዛለም ነው ሰውት ይደል እስከመጨረሻ ይሰማ ይደናል ነው ነው። ስለዚህ ቅዱስ ጳውሎስ ምን ነገር ምን ደበቀ ለና ይሄን ካለከ አንድ ባን ያንተነት ይሄ ሰባኪያን ተሰወሉ ስብከታቸው ያለ በሶስት መንገድ እንደሚካሄድ ታውቃላችሁ። መግቢያ አጠታ መደምደሚያ እንዲሁም በዘማሪያን ማህበር ዝማሬ ቀርቧል። የስብከተ ወንጌልንና ሰባኪያንን በተመለከተ ከመጽሐፍ ቅዱስ ማህበር የተወሰነ መልእክት ተሰጥቷል። ተመልክተን እንመለስ። በእውነት ለመናገር ይሄ እውን እንዲሆን የደገፉትን የደፉትን ወንድሞች በመልክት እንዲሆን አንዳንድ መረጃዎች ስላሉ እናቃለን ብንናመሰግናቸው ይገባል። በእውነት ትልቅ ስራ ነሳ ዘመኑን የማይችል ጊዜውን ተመልክተን ተባብረን ህብረት በአንድነት ስብከተ ወንጌልን እናጠናከር ቤተክርስቲያንን እናጠናከር የቤተክርስቲያን ሐዋርያዊ ተልዕኮ እንዲሳካ እንሰራ የሚል ሀሳብ አምጥተው ቀላል ካል አመስለኝ ማሰባሰብ በጣም ከባድ ረት የሚጠይቅ ስራ ነው እና ዛሬ የስራቸውን የመጀመሪያውን ቅንጣት የምታቀረውን ፍሬ አይተናል። እቺ ፍሬ በስራ በስራ 30 60 100 እንደምታፈራ ምንም ጥርጥር የለኝም። እኛም ደግሞ ይሄ ይሆን ከጎናችሁ እንቆማለን። እንዲሁም የሊቀ ማእምራን የማነ ብርሃን ዘመንፈስ የሀገረ ስብከቱ ስራ አስኪያጅ መልእክት ነው። ተከታትለን እንመለስ። የአብነት ተማሪዎች በዜማም በንባብም በቁጥርም የሚማሩት ወንጌል ነው። ታማኝነት የሚጠበቅባቸው ሂሳብ የሚሰሩ ሰበካ ጉባኤ የሚሆኑ ሰንበት ተማሪዎች የሚሆኑ ሁሉ የወንጌል አገልግሎት ይሰራሉ ማለት ነው። በዛ ምክንያት ነው የጀርባ አጥንት የሆነው። በገንዘብ ሀብታም ብንሆን በህንፃ ሀብታም ብንሆን ብዙ ካህናት ቢኖሩን ብዙ ምዕመናን ቢኖሩን ወንጌል ካልገባቸው የወንጌል ዓላማ አልተሳካምና የቤተክርስቲያን ተልዕኮ አልተሳካም ብለን እንወስዳለን። ይህን ስናሳካ ነው የቤተክርስቲያንን ዓላማ እያሳካን ነው ብለን የምናስቡ። ይህንን ለማገልገል የሚያስችለን የጀርባ አጥንት ባክቦናችን ስብከተ ወንጌል ነው የምንለው። ከተልዕኮ አነጋገር ወደ ህልው ወደሆነ ወደሚተገበር ወደሚኖርበት ህይወት ወደሆነ ነገር ስንቀይረው ዛሬ የምንሰጠው የወንጌል አገልግሎት ነው። በዋናነት ዕለት ዕለት የወንጌል አገልግሎት ስጠ መሆኑ መቆጣጠር፣ ስራ መስራት፣ መምራት የስብከተ ወንጌል ክፍላችን ነው። ሌላው የዶክተር አብነት የሀገረ ስብከቱ ስብከተ ወንጌል መምሪያ ኃላፊ መልእክት ነው። ተከታትለን እንመለስ። የአዲስ አበባ ሀገረ ስብከት በሀገር ውስጥ ካሉ ሀገረ ስብከቶች መካከል አንዱ ሲሆን
በስሩ ሰባት ክፍላተ ከተማና 250 በላይ አድባራት ገዳማት እንዲሁም በርካታ የአብነት እና የአብነት መምህራንና ሰባኪ ወንጌል የሚገኙበት ሀገረ ስብከት ነው። ይሁንና ሀገረ ስብከቱ በስሩ ባሉት አድባራትና ገዳማት የሚያገለግሉ ሊቃውንት ሰባኪ ወንጌል ተገኘው ትኩረት እንዲያገኙ በሙያቸው ቤተክርስቲያን የተቀደሙት ሊቃውንትና ሰባኪ ወንጌል እንዲያገለግሉ በየጊዜው የተሰሩ በርካታ ተግባራት ቢኖሩ የሚጠበቀው ያህል ለውጥ አልታየም። ከዚህ የተነሳ የእድሜያቸው እኩሌታ በትምህርት ያሳለፉ እንዲሁም ቀሪ ዘመናቸው ቤተክርስቲያን ለማገልገል የወሰኑ የቤተክርስቲያን ሊቃውንት በምኛ ለሚሆነው ሁሉ ተስፋ በመቁረጥ ከወንጌል አገልግሎት እየተለዩ በመምጣታቸው ቤተክርስቲያን የሊቃውንት እጥረት እየገጠማት ይገኛል። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ በዚህ ጉባኤ በአዲስ አበባ ሀገረ ስብከትና ሐዋርያዊ ተልእኮ ዋና ክፍል የሰባኪያነ ወንጌል ህብረት ባዘጋጀው መርሃ ግብር ላይ በመገኘት ከብዙ በጥቂቱ አስቃኘናችሁ። ስለተከታተላችሁን በማመስገን መርሃ ግብራችንን በዚሁ አበቃ።